ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ምርጥ የቋንጣ ፍርፍር ይዤላችሁ መጥቻለሁ። ወደ አሰራሩ እንሄዳለን። የቋንጣ ፍርፍሩን ለመስራት የሚያስፈልገን ቋንጣ፣ እንጀራ፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቲማቲም፣ በርበሬ፣ ጨው፣ ቁንዶ በርበሬ፣ ቅቤና ቃሪያ ናቸው። ሽንኩርቱን በቁመቱ ከትፌ በድስት ውስጥ አድርጌዋለሁ። በራሱ ውሃ በስለዋለሁ። ሽንኩርቱ ውሃውን መጥቶ ብስል ብሏል። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ሽንኩርቱን ከዘይቱ ጋር ጥብስ አድርጌ አቁላልቸዋለሁ። አንድ የሾርባ ማንኪያ በርበሬ አስገባና አብሬ አቁላላቸዋለሁ። የበርበሬውን መጠን እንደየፍላጎታችን ከፍም ዝቅም ማድረግ እንችላለን። ነጭ ሽንኩርት አስገባለሁ። ቲማቲሙን አነስ አነስ አድርጌ ከትፌ አዘጋጅቸዋለሁ። ቲማቲሙን አስገባና አብሬ አቁላላቸዋለሁ። ቋንጣውን አስገባለሁ። ቋንጣው ለስለስ እንዲል ከፈለጋችሁ ቀድማችሁ ታስገቡታላችሁ። አንድ የሻይ ማንኪያ ጨው አስገባለሁ። አንድ የሻይ ማንኪያ የመከለሻ ቅመም አስገባለሁ። የመከለሻው ቅመም እንዴት እንደሚዘጋጅ የሚያሳየውን ቪዲዮ ሊንኩን አስቀምጥላችኋለሁ። ቁሌቱ ቆንጆ ሆኖ ተቁላልቷል። ውሃ አስገባለሁ። 2 ኩባያ ውሃን ያስገባሁት እናንተ እንደምትፈልጉት የፍርፍር መጠን ውሃውን ከፍም ዝቅም ማድረግ ይቻላል። አንድ የሻይ ማንኪያ ቅቤ አስገባለሁ። እንጀራ አስገባና ፈረፍረዋለሁ። ለፍርፍሩ ያዘጋጀሁት 3 እንጀራ ነው።
ይህን ይመስላል ምርጥ የቋንጣ ፍርፍር አሰራር። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።